ሰላም ያውሻቴካን ቤተሰቦች ዛሬ ይዤላችሁ የመጣሁት ጀነራል ፊዚክስ ቻፕተር 5 ኦሲሌሽን ዌቭ ኤንድ ኦፕቲክስ ሚል ቻፕተር ነው። ለቪዲዮ ላይክ ሼር ኮሜንት በማድረግ እንዲሁም ለቻናሉ ሰብስክራይብ በማድረግ ሁሌ አፕ ቱ ዴት እንዲሆኑ እንመክራለን። ወደ ቻፕተሩ this ቻፕተር ምንድነው የሚይዘው? ኦሲሌሽን ዌቭ ኤንድ ኦፕቲክስ ነው የሚይዝልን። እዚህ ቻፕተር ላይ ሲምፕል ሃርሞኒክ ሞሽን ያለን the simple pendulum ፔንዱለም የምታውቁ በዚህ ናችሁ ማወቅ አለባችሁ። ፔንዱለም ማለት ኦሲሌት የሚያደርግ የሆነ የተደራረቡ ሜታሎች ኖሮ ኦሲሌት የሚያደርጉ ፔንዱለሞች ናቸው። ዌቭ ኤንድ ኢትስ ካራክተሪስቲክ ሬዞናንስ ዶፕለር ኢፌክት ኢሜጅ ፎርሜሽን ባይ ቲ ሌንስ ኤንድ ሚረርስ እነዚህ ሁሉ እዚህ ቻፕተር ላይ እናገኛቸዋለን። አሁን የምናየው በዚህ ቻፕተር ላይ የምናየው ሞንሊ እዚህ ፓርት ላይ የምናየው ሲምፕል ሃርሞኒክ ሞሽን የሚለው ነው። ስለዚህ ኦሲሌሽን ኤንድ ሜካኒካል ዌቭስ ምንድናቸው የሚለውን ስናይ ፔሪዮዲክ ዌቭ is a repeating motion of an object in which it contains continues to return to a given position የሆነ ፖዚሽን አለ የሆነ ፖዚሽን አለ የዛ ፖዚሽን ላይ ድጋሜ በፊክስድ ታይም ኢንተርቫል ተመልሶ እዛች ጊቨን ፖዚሽን ላይ የሚመላለስ ከሆነ ያ ፔሪዮዲክ ሞሽን ነው። nothing else ፊክስድ ታይም ኢንተርቫል ኖሮት እዛች ፖዚሽን ላይ የሚደርስና የሚመላለስ ከሆነ ኦሲሌት የሚያደርግ ከሆነ ፊክስድ ታይም ኢንተርቫል ላይ ፔሪዮዲክ ሞሽን ነው ማለት ነው። the repetitive movement ምን እንለዋለን? ኦሲሌሽን እንለዋለን። ኦሲሌት አደረገን ድጋሜ የሚመጣበትን ሞሽን ኦሲሌት አደረገ ማለት ነው። ስፔሻል ኬዝ ኦፍ ፔሪዮዲክ ሞሽን is called simple harmonic motion። ስፔሻል ታይፑ ምን ይባላል? simple harmonic motion ይባላል። simple harmonic motion also form the basis of understanding mechanical waves. Oscillation and waves also explain many of the phenomena quantity ይሄ ሲምፕል ሃርሞኒክ ሞሽን ለብዙ ፌኖሜናዎች ለብዙ ኦሲሌሽኖች ለብዙ ዌቮች መረዳት ይጠቅመናል። this is the simple form እና ለብዙ form of waves እና ኦሲሌሽን ለመረዳት ይጠቅመናል ማለት ነው። ኦሲሌሽን ኦፍ ብሪጅ ኤንድ ስካይስኬፐርስ ፎቆች እና ብሪጆች ኦሲሌሽን አላቸው ማለትም ሙቭ የሚያደርግበት ዊንድ ብዙ ቫይብሬሽን አለው። ሁሉም ነገር ቫይብሬሽን አለው። ይሄ ሁሉ ኦሲሌሽን እና ዌቫቸውን ስተዲ ለማድረግ ይጠቅመናል። ሬዲዮ እና ቴሌቪዥኖች ዌቭ አላቸው። ሬዲዮ እና ቴሌቪዥን ዌቮች አላቸው። ትራንስሚሽን የሚስተላልፉት በዌቭ ነው። እንዲሁም አንደርስታንዲንግ አቶሚክ ቲዮሪ ሁላ በእነዚህ ሲምፕል ሃርሞኒክ ዌቭ ነው የምንረዳው ማለት ነው። ፔሪዮዲክ ሞሽን is a motion of an object that regularly returns to the fixed position በፊት እንዳልነው ያቺ ፊክስድ ፖዚሽን ላይ ድጋሜ የሚመለስ at a fixed time interval የሆነ ታይም ኢንተርቫል ተሰጥቶት ያቺ ፖዚሽን ላይ ድጋሜ የሚመለስበት periodic motion እንለዋለን ማለት ነው። A special kind of periodic motion occurs in mechanical system when the force acting on an object is proportional to the position. Force acting proportional to the position አሁን ለምሳሌ አክት የሚያደርግበት ፎርስ ከፖዚሽኑ ጋር proportional የሆነ special kind of motion አለ and relative to some equilibrium position የሆነ equilibrium position ወደፊት ስንረዳው ይገባቸዋል። ግን የሆነ equilibrium የሆነ ፊክስድ የሆነ ወይ ደግሞ ዜሮ ተረጋግቶ ኮንስታንት ሆኖ ሊቀመጥ የሚችል no force applied የሚሆንበት equilibrium position ነው። ወይ ደግሞ force ኔቱ ዜሮ የሆነበት ፖዚሽን ላይ የሚደርስበት ስቴት ላይ ያለ ወዳለበት ፖዚሽን የሚሄድ እና ፎርስ አክቲንጉ ፕሮፖርሽናል ቱ ዘ ፖዚሽን ካለበት ፖዚሽን አንፃር ፎርስ አክቲንጉ ይወሰን። this is special type of periodic motions ናቸው ማለት ነው። if the force is always directed to the equilibrium ማለትም ወደፊት እናያለን። እዚህ ጋር ካለን አሁን ለምሳሌ ይሄን እንደ ኤግዛምፕል እንውሰድና ይሄ ማስ ኦሲሌት ባረቁትን አሁን ለምሳሌ ከዚህ ብለቀው ወደዚህ ሄድና ድጋሜ ተመልሶ ኦሲሌት ያደርጋል እንጂ ኢኩዊሊብሪየም ፖዚሽን ላይ እንደደረሰ በአንዴ ቀጥ ብሎ አይቆምም። ስለዚህ ኦሲሌት በሚያደርግበት ሰዓት ምን ይፈጠራል? ሁሌ ዳይሬክትድ ቱ the equilibrium position ነው ማለት ነው። ኢኩዊሊብሪየም ፖዚሽን ኔት ፎርስ ዜሮ የምትሆነው እዚህ ላይ ነው።
ስለዚህ ይሄን ኦብጀክት በዚህ በወጠርኩት ቁጥር ፎርስ ወደዚህ ነው 0 ላይ 0 ነው ፎርሱን ወደዚህ ኦብጀክቱን ኮምፕረስ ባረኩት ቁጥር ደግሞ ወደ ኢኩሊብሪየም ፖዚሽን ነው ፎርሱ የሚጠቁመው ማለት ነው this is a simple harmonic motion ማለት ነው special type of motion ፎርሱ ከፖዚሽኑ ጋር ፕሮፖርሽናል የሆነ እና ወደ ኢኩሊብሪየም ፖዚሽኑ ቴንድ ማድረግ በምን መልኩ ፎርሱ always directed to the equilibrium position ማለት ነው ይሄን መረዳት አለባችሁ ስለዚህ as the block of mass ይሄ ብሎኩ ምን ማስ አለው is attached to the spring ላይ attached ነው is free to move ነው ለመንቀሳቀስ አለ or frictionless ብለን ኮንሲደር ማድረግ አለብን ፊዚክስ ፍሪክሽን አካውንት ካደረግን አንዳንድ ካልኩሌሽናችንን negligible የሆኑ ካልኩሌሽኖችን በዛ በመስለም የሚችል when the spring is neither stretched or compressed stretch ምናደርገው ወይ ደግሞ in this case compress ምናደርገው the block is stretch ምናደርገው when the spring is neither stretched ካልተወጠረም ካልተለጠጠም ኢኩሊብሪየም ፖዚሽን ላይ ነው ማለት ነው x0 ላይ ነው ማለት ነው ስለዚህ x0 ላይ ይለናል x0 ላይ such the system will oscillate back and forth if disturbed ወደ ኢኩሊብሪየም ፖዚሽን back and forth ያደርጋል ማለት ነው ይሄ ከረበሽ ነው ኢኩሊብሪየም ፖዚሽን ካወጣ ነው oscillate ያደርጋል ነው when the block is displaced to the right ወደ ራይት ካመጣ ነው ወደ ቀኝ ካመጣ ነው ወደ ኢኩሊብሪየም ፖዚሽን የሚጠቁም ፎርስ አለ force exerted that acts to the left ወደ ኢኩሊብሪየም ፖዚሽን የሚጠቁም force አለ ይላል when the block is at the equilibrium position force exerted zero ነው ማለት ነው by the spring when the block is displaced ወደ ሌፍት ደግሞ ከወሰድነው ፎርሳችን ወደ ኢኩሊብሪየም ፖዚሽን to the right ይጠቁማል ፎርሳችን to the right ይጠቁማል ስፕሪንጋችን to the left ሲሄድ ማለት ነው so Hooke's law ምንድነው Hooke's law previous chapter ላይ አይተናል Hooke's law ምንድነው የሚለው -kx ነው የሚለን ይሄ Hooke's law ነው -k የሆነችበት ምክንያት አለን እሱን እናውቃለን fs ምንድነው restoring force ማለት ይሄን አሁን ለምሳሌ stretch እናደርገው ይሄን ወደዚህ የሚመልስልን ከራይት ወደ ሌፍት የሚመልስልን ከx የሆነ 0 ላይ ኢኩሊብሪየም ፖዚሽን ላይ የሚመልስልን restoring force ነው it is always directed toward the equilibrium position therefore it is always opposite of the displacement from the equilibrium ለምሳሌ ይሄ ዲስፕሌስመንታችን ከዚህ ወደዚህ ነው ዲስፕሌስ ያደረግነው ከ0 ወደዚህ x ፖዚቲቭ x ነው ዲስፕሌስ ያደረግነው ፎርሳችን to the opposite direction ነው የሚሄደው ማለት ነው ነው ያለ k is the force of force constant ነው የስፕሪንጉ አንዱ ስፕሪንግ ከሌላ ስፕሪንግ ኮንስታንቱ የሚለጠጥበትና የሚዘረጋበት ኮንስታንት ስላለው k ያችን ስፕሪንግ ኮንስታንታችን ነው x is the displacement በምን ያክል ዲስፕሌስ አደረገ የሚለውን ነገር እናውቅበት ነው ማለት ነው restoring force and the spring mass system in a block is displaced to the right of x0 ወደ ራይት ዲስፕሌስ ብናደርገው ለምሳሌ ወደ ራይት ዲስፕሌስ ብናደርገው አሁን ወደ ራይት ነው ዲስፕሌስ ያያየን ያለ ነው ምን ይፈጠራል ይለናል is displaced to the right the position is positive x ወደ ራይት ከሄደ ፖዚቲቭ ነው the restoring force is negative እና ወደ ሌፍት ይጠቁማል ማለት ነው in case b ማን ነው in b the block at b ላይ እቺን ዲያግራም ነው ያሳየናል b ላይ 0 x0 ላይ ይሆናል ማለትም ኢኩሊብሪየም ፖዚሽን ነው the spring is neither stretched nor compressed at the force ስለዚህ ምንም ኔት ፎርስ የለም ማለት fx እቺን restoring forceአችን 0 ነው when the block is at equilibrium the force exerted by the spring is 0 ማለት ነው ስለዚህ restoring force the block is displaced to the left what if it is compressed ብናደርገው ወይ ፎርሳችን ወደ ራይት እየጠቆመ ወደ ኤክስ ዲስፕሌስ ብናደርገው ኔጌቲቭ ዳይሬክሽን ዲስፕሌስ ብናደርገው the position negative ነው the restoring force is directed to the right restore የሚያደርግበት ፎርስ ወደ ራይት ነው የጠቆመው when the block is displaced to the right the force exerted is ይሄ በጣም ቀላል ነው ስለዚህ እንለፈው acceleration when the block is displaced from the equilibrium point
and released አሁን ለምሳሌ ይሄ ከኢኩሊብሪየም ፖይንቱ stretch ወይ compress አድርገነው ብንለቀው it parked under net force therefore acceleration ይኖረዋል net force ዳይሬክት የሚያደርግበት ወደ ኢኩሊብሪየም ፖዚሽን ዳይሬክት የሚያደርግበት ፎርስ አለው ያ ፎርስ አክሰለሬሽን ይኖረዋል ስለዚህ the force described by Hooke's law የሁክስ ሎ ፎርሙላችን ማይነስ kx ኮንስታንታችን ሲባዛ ዲስፕሌስመንታችን በኔት ኒውተን ሰከንድ ሎ መግለጽ እንችላለን ይሄ ፎርስ ነው ፎርስ ኦፍ the spring ነው ፎርስ ኦፍ the spring equals ማስ አለው ኦብጀክቱ እና አክሰለሬሽን ስላለው በዚህ ፎርሙላ መግለጽ እንችላለን ማለት ነው ስለዚህ በዚህ ፎርሙላ ስንገልጸው minus kx equals mass times acceleration accelerationችን equals minus k over m x ይሆናል ማለት ነው the acceleration is proportional to the displacement of the block accelerationችን እንደየ ፖዚሽኑ ነው ለምሳሌ ፖዚሽኑ በጣም ካረግነው አስቡት ልትጣርጌ ብለቀው በጣም ላስቲካን ወጥነን ምንለቀው አክሰለሬሽን በጣም ኃይለኛ ስፒድ እንዲኖረው ነው አክሰለሬት ያደረገ በደንብ እንዲሄድልን ነው አይደለ ላስቲክ እና ስፕሪንግ ስላችሁ ተመሳሳይ ኮንሰፕት ነው የሚያራምዱት አይደለ ለዛ ነው ስለዚህ ላስቲክን ልጥጥ አድርገን መለቀው ኃይለኛ አክሰለሬሽን እንዲኖር ነው ማለት ነው ሰው ለመጥበስ ምናምን ስለዚህ the acceleration is proportional to the displacement of the block acceleration እዚህ ጋር ፎርሙላው ላይ ማየት እንችላለን proportional to the block the direction of the acceleration is opposite the direction of the displacementታችን ወደ ቀኝ ሲሆን accelerationችን ወደ ግራ ነው ይሄ obvious ነው an object moves with simpler harmonic motion whenever it's accelerate in proportional to its position and oppositely directed to the displacement of the from the equilibrium ማለት ነው ይሄ ግልጽ ነው ስለዚህ ስናልፈው the acceleration is not constant acceleration constant አይደለም ምክንያቱም አሁን ለምሳሌ ስፕሪንጉን ልጥጥ አድርገን ስንለቀው ከዜሮ ተነስቶ እየጨመረ ነው የሚሄደው አሁን ያ ስፒድ ከዜሮ ተነስቶ የሚጨምርበት ስፒድ ተመሳሳይ ከሆነ too fast ይሆናል የሆነ ታይም ላይ የስፕሪንጉ ኮንስታንት እየቀነሰ ይመጣል ኮንስታንቱ ሳይሆን የሚቀንሰው ሬዚስታንሱ እየቀነሰ ይመጣል ኮምፕሬሽን ወይ ደግሞ ስትሬች የሆነበት አቅም እየቀነሰ ይመጣል ምክንያቱም ወደ ኢኩሊብሪየም ፖዚሽን በተጠጋ ቁጥር ማለት ነው therefore the kinematics equation cannot be applied kinematics equationችን አፕላይ ማድረግ እንችላለን ስለዚህ if the block is released from a position A x at a የሆነ position ላይ to then the initial acceleration is minus k over m ይለናል ማለት ነው a position ላይ ለምሳሌ to the right ብለን capital N to the right position ላይ ነው ብለን ብናስብ ከዚህ ከa position ስንለቀው ፎርሙላችን ምንድነው የሚያሳየን acceleration is called k over m ነው እዚህ ጋር a ስንተካ minus k a over m ይሆናል ማለት ነው when the block passes through the equilibrium position a at 0 ላይ ሲያልፍ በዜሮ ሲያልፍ በዜሮ ያልፋል አክሰለሬሽናችን 0 ነው ከዛ ብሎካችን አሁንም ወደዛኛው ዳይሬክሽን ይሄዳል ከዚህ ተነስቶ ልክ ስለቀው 0 ላይ አይቀመጥም ኢኩሊብሪየም ፖዚሽን ላይ ቀጥ ብሎ አይቆምም ምክንያቱም ፍሪክሽንለስ ከሆነ ፎርሱ ወደዛ ኤክስቴንድ አድርጎ ወደዛኛው ዳይሬክሽን መሄድ ይችላል ስለዚህ ወደዛኛው ዳይሬክሽን ሲሄድ ማይነስ ኤን እንጠቀማለን ማይነስ ኤን እዚህ ፎርሙላ ላይ ስንተካ ማይነስ በማይነስ ጠፋና ka over m ይሆናል ማለት ka over m ይሆናል ማለት ነው so a motion of the block continues to oscillate ከማይነስ a ወደ a ይሄዳል ማለት ነው እዚህ ጋር ከሄደ በኋላ ከዛ ደግሞ ተመልሶ ወደ a ይሄዳል ፍሪክሽንለስ ስለሆነ የሚያቆመው ነገር የለም ኦሲሌት ማድረግ ይቀጥላል then these are turning points of the motion the force is conservative ፎርሱን ኮንዘርቭ እያደረገ ነው እዚህ ጋር ያለው ፎርስ እዚህ ጋር የተፈጠረው ፎርስ ወይ ደግሞ ፖቴንሻል ኢነርጂ በስፕሪንግ የተፈጠረው ፖቴንሻል ኢነርጂ ሄዶ እዛ ጋር ከዛ ተመልሶ ምንም ፍሪክሽን ከሌለ the absence of friction ከሌለ የሚያስቆመው ነገር የለም ማለት ነው
የሚያስቆመው ሬዚስት የሚያደርገው ነገር ከሌለ ኦስሌት እያደረገ ይቀጥላል። this is the theory. Real systems are generally subjected of friction ስላለ አሁን ለምሳሌ ስፕሪንጋችን ልትጣርገን በለቀው ፍሪክሽን ስላለ ግን ምን ያደርጋል ኦሲሌት አድርገው ለዘላለም መቆየት አይችሉም ነው እዚህ ጋር ቶፒክ ልክ እዚህ ጋር በለቀው ፍሪክሽን ስላይድ ያደረገ ፍሪክሽን ፎርስ እያጠፋ ፍሪክሽን ፎርስ በሂት በሳውንድ እየጠፋ የሆነ ታይም ላይ ይቆማል ማለት ነው ወደ ኢኩሊብሪየም ፖዚሽን ፎርሱን ጨርሶ ማለት ነው ለዛ ነው እንጂ ፍሪክሽን ባይኖር ይቀጥላል analysis model a practice in simple harmonic motion model of the block ምን አይነት ሞዴል ነው ለማየት ነው the representation will practice in simple harmonic motion choose x as the axis along which the oscillation occurs x አችንን ኦሲሌሽናችን ቦክሳችን ኦሲሌት የሚያደርግበት አክሲስ ብለን እንወስን ማለት ነው acceleration equals acceleration d square x ማለት ነው d square x ማለት ምን ማለት ነው 2 times derivative ማለት ነው 2 times derivative of the position አንዴ ዴሪቬት ስናደርገው ቬሎሲቲ ነው የሚሰጠን ቬሎሲቲን ዴሪቬት ስናደርገው acceleration የሚሰጠን ለዛ ነው 2 times second derivative የምንሰራው ማለት ነው equals minus k over a የበፊቱ ፎርሙላችን ነው we use angular frequency አችን ምን ብለን እንሰይማለን k over m ብለን እንሰይማለን ይሄን እዛ ጋር ስንተካ acceleration equals minus angular frequency over x ፎርሙላ እንዴት እንደመጣ ወደፊት እናያለን okay a function that satisfies the equation is needed in equation satisfy ማድረግ ያስፈልጋል ይሄኛው ኢኩዌሽን acceleration ከangular frequency እና ከፖዚሽናችን ጋር የሚያገናኝ ፍሪኩዌንሲ ያስፈልጋል ማለት ነው ስለዚህ x ያችን ምን አይነት ፈንክሽን ሊሆን ይገባል ይሄን ነገር ለማሳካት whose second derivative is the same as the original function with a negative sign multiplied by angular frequency የፈንክሽናችን x of t ያችን ከማይነስ ከw ስኩዌር ጋር ተበስቶ ከangular frequency ስኩዌር ጋር ተበስቶ እና angular frequency ጋር ተባስቶ ከሰከንድ ዴሪቬቲቭ ኦፍ ዘ acceleration second derivative of the acceleration second derivative ይላችሁ ይሄ acceleration is the second derivative of x አይደለ ስለዚህ acceleration is second derivative እዚህ ጋር second derivative of the function እንላለን የx ነው function እያልን እንፈልገው second derivative of the function equals በማይነስ w ስኩዌር ተባስቶ ኔጌቲቭ w ስኩዌር ተባስቶ እዚህ ጋር ተሳስቶ w ስኩዌር መግባት ስኩዌር ናት እዚህ ጋር ማይነስ w ስኩዌር ተባስቶ ከዛ በx በኖርማል ፈንክሽኑ ቢባዛ የሚሰጠን whose second derivative የxt second derivative is the same as the original function x አችን original function ሲባዛ angular frequency squared የሚሰጠን ማን ነው ይላል ስለዚህ the sine and the cosine function this meet this requirement እነዚህ sine እና cosine functions እነዚህ requirement ያሟላሉ ማለት ነው ምንድነው requirementቱ x of t ያችን የx of t second derivative acceleration x of t second derivative acceleration የዚህ acceleration ከዛ ደግሞ ፖዚሽን ቬክተራችንን ወስደን በማይነስ አንጉላር ፍሪኩዌንሲ ስኩዌር ስናባዛ እኩል የሚሆነን ማን ነው ሲስተም የሚሰጠን ስለዚህ ሶሉሽናችን ምንድነው ይሄ x of t ያችን ይሄ ቢሆን ይሄ ፈንክሽን ቢሆን a ኦሜጋ እና ፋይ ምንድናቸው ኮንስታንት ናቸው a cosine curve can be used in ነገር cosine curve ነው this is cosine curve so እቺ ዜሮ መሆን አለባት ዜሮ እንደሚጀምር አልነገረንም ግን እቺ ዜሮ ጋር ሲወጣው እዚህ ጋር ናት can be used to give to a given physical significance to this constant ማለት ነው እነዚህን ኮንስታንት እንትን ለማለት
ያሳየናል ማለት ነው እዚህ ጋር የምናየው ነገር a ራይት ፖዚሽን ነው ማይነስ a ሌፍት ፖዚሽናችን ነው ኦሲሌት ያደርጋል ከዚህ ከa እነሳና ማይነስ a ይሄዳል ከa እነሳና ማይነስ a ይሄዳል ኦሲሌት ያደርግ ይሄዳል ማለት ነው so a is the amplitude of the function a amplitude ነው ከ0 እስከ ላይ ነው function ያለው እንትን a አችን ነው amplitude ነው this is the maximum position of the particle in either positive or negative x direction በዚህም ቢሄድ frictionless ከሌለ በዚህ ሄደውን በዚህ ነው የሚሄደው ከዚህ አንስቼ ለቀቀው ኢኩሊብሪየም ፖዚሽን ላይ ደርሶ ከዚህ እስከዚህ ባለ እጥፍ ወይ ደግሞ ጨምሮ ሊሄድ አይችልም ከዚህ እስከዚህ ያለው ዲስታንስ ኢኳል ቱ ከዚህ እስከዚህ ያለው ዲስታንስ አይቀንስም ምክንያቱም ፍሪክሽን ስለሌለ ማለት ነው ስለዚህ ማክሲመም ፖዚሽን ሊሄድ የሚችለው a ነው toward the negative or positive direction ሊሆን ይችላል w is called angular frequency አችን ነው ዩኒታችን angular frequency constant over chi omega square አለች ስለዚህ constant over ማሳችን ነው phi is the phase constant or the initial phase angle መነሻ phase angle ነው አችን ስለዚህ and phi are determined uniquely position and velocity of the particle ሲነሳ ፓርቲክሉ ሲነሳ ታይም 0 ላይ ሲያለ በቬሎሲቲ እና በፖዚሽን አማካኝነት ነው ፌዛችንን እናገኘው if the particle is at x a ላይ ካለ and t equals 0 then ፌዛችን equals 0 a ላይ ካለ መነሻውን ከዚህ ከተነሳ አሁን ለምሳሌ እዚህ ጋር እየጠቆምኩ ነው ግን እዚህ ጋር ከዚህ ስፕሪንግ አለን ከዚህ ከa ከተነሳና ከዚህ ከተነሳ at time 0 ፌዛችን 0 ነው the phase of the motion is the quantity ይሄ ነው ማለት ነው ምክንያቱም angular frequency አችን አለ ፕላስ ብሎ 0 ነው የምንለው angular frequency times time ነው የሚሰጠው x of t is a periodic and its value is in the same each time wt increases by 2 pi radian በ2 pi radian በጨመረ ቁጥር የዚህ periodic time ይጨምራል ማለት ነው ማለትም ለምሳሌ ከዚህ ደርሶ እዚህ ሲመልስ 2 pi radian ማለት full 2 pi radian ከሄደ ግራፋችን ላይ ካየን ይሄ ከዚህ እስከዚህ pi ነው ከዚህ እስከዚህ pi ነው ስለዚህ 2 pi radian በሄደ ቁጥር periodic ነው and its value is same ከዚህ እስከዚህ በሄደ ቁጥር ተመሳሳይ ነው ማለት ነው value so the time periodicity ምንድነው the motion is time interval required and full motion ለመሄድ የሆነ ታይም ያስፈልጋል ከዚህ እስከዚህ ኦሲሌት የሚያደርግበትን ከዚህ ደርሶ እዚህ ደርሶ የሚመለስበትን ታይም መውሰድ አለብን ግራፋችን ላይ ካየን ከዚህ ተነስቶ ከa ላይ ተነስቶ ከማለትም ከዚህ ፖዚሽን ተነስቶ ማይነስ a ደርሶ እዚህ ጋር ደርሶ ተመልሶ የሚመጣበትን ታይም ነው የሚይዘው full oscillate የሚያደርግበትን time period ብለን እንይዛለን ማለት ነው the motion is time interval required for the particle to go through one full cycle ማለት ነው the value of x and v for the periodic particle at time t equal the value of x ስለዚህ time t አችን 2 pi over omega ነው ማለት ነው the inverse of time period አችን ምንድነው frequency inverse of time period አችን frequency ነው 1 over t equals you know the frequency represents the number of oscillations that the particle undergoes per unit time interval በአንድ time interval oscillate የሚያደርግበትን amount ነው የምናውቀው ማለት ነው omega over 2 pi ስለዚህ የፍሪኩዌንሲን ፎርሙላችን hertz ነው motion of simple harmonic motion ምንድነው x of t አችን a cos እነዚህ ኮንስታንቶች ናቸው ይሄ ፎርሙላ ተሰጠን የዚህ ዴሪቬቲቭ የx ዴሪቬቲቭ ምንድነው ቬሎሲቲ ነው ቬሎሲቲ x ዴሪቬቲቭ ነው ይሄን ዴሪቬቲቭ ስናደርገው ምንድነው ይመጣል ይሄ መጀመሪያ a cos ዴሪቬቲቭ ሳይን ነው a ሳይን አለና ኦሜጋ t ፕላስ ፌዛችንን እናስቀምጣለን ውስጡ ያለውን ደግሞ ለብቻው ዴሪቬት ማድረግ አለብን ዴሪቬት ስናደርግ ማይነስ ኦሜጋ ይሆናል ማለት ነው አክሰለሬሽናችን 2 times ዴሪቬት እናደርጋለን ይሄን እናገኛለን a simple harmonic motion is one dimensional and so direction can be denoted by
plus or minus የሲምፕል ሃርሞኒክ ሞሽናችን is one dimensional ነው እና ዲኖት የሚደረገው በፕላስ ወይ በሳይን ነው remember simple harmonic motion is not uniformly accelerated motion simple harmonic motion uniformly accelerate አያደርግም ማለትም ስፕሪንጉን ወይ ስንለቀው የሚመጣበት ፍጥነትና ኢኩሊብሪየም ፖዚሽን ላይ እየቀነሰ ይመጣል ከዛ ድጋሜ ተለጥቶ በሃይ ስፒድ ይመጣል ስለዚህ uniformly accelerate የሚያደርግ ሞሽን አይደለም maximum value for x for v እና maximum velocity እና maximum acceleration ስንት ነው because sine and cosine functions እነዚህ ፈንክሽኖች ይሄ ሁሉ ፕላስ 1 ወይ ማይነስ 1 ነው የሚሄድ ከዛ በታች አይደለም ስለዚህ ፕላስ 1 ከሆነ ማይነስ ኦሜጋ ኤ ይሆናል ማይነስ 1 ከሆነ ኦሜጋ ኤ ይሆናል ማለት ስለዚህ ማክሲመም ደግሞ ቫልዩአችን ትልቁ ቫልዩ ኔጌቲቫችን ማክሲመም ሊሆን አይችልም ስለዚህ ማክሲመም ቫልዩአችን ኦሜጋ ኤ ይሆናል ኦሜጋችን km ሩት km ኦቨር ኤ ታይምስ ኤ ነው ኦሜጋ ስኩዌራችን ደግሞ ሲሆን ይሄኛው -1 ወይ +1 ይሆናል በተመሳሳይ አክሰለሬሽን ማክሲመማችን በዚህ ፎርሙላ ማግኘት እንችላለን ማለት ነው ሶ በግራፋችን ምንድነው የሚያሳየን እዚህ ጋር ዲስፕሌስመንት xt አለን ዲስፕሌስመንት ታይም ግራፍ አለን ቬሎሲቲ ታይም ግራፍ አለን አክሰለሬሽን ታይም ግራፍ አለን ዲስፕሌስመንት as a function ዲስፕሌስመንታችን እንደ ፈንክሽን ይጠቀማል ይሄ አንድ ታይም ነው በአንድ ታይም ላይ ይሄ ቫልዩ እዚህ ደርሶ ኦሲሌት አድርጎ እዚህ ጋር ሊደርስ ይችላል ምናየው ታይም ፔሪድን ምናየው አምፕሊቲዩድ ኢስ አምፕሊቲዩድ የሚሆነው x ላይ ነው ፖዚሽን ታይም ግራፍ ላይ ነው ቬሎሲቲ ላይ አይገልጽም ከዚህ ያለ እስከዚህ ድረስ ያለው ፖዚሽን ከዚህ አምፕሊቲዩድ ላይ እዚህ ጋር ነው አይደል ይገልጽልናል ቬሎሲቲ ላይ ይገልጽልናል ቬሎሲቲ ታይም ግራፍ ላይም ይገልጽልናል አምፕሊቲዩድም ላይ ማግኘት እንችላለን ማለት ነው ታይም ግራፋችን ግን ኖቲስ አያችሁ እንደዚህ ከሄደ በኋላ የፖዚሽን ታይም ግራፋችን ቬሎሲቲ ታይም ግራፋችን ለሲል በታይም ላግ ያረገ ይመጣል ማለት ነው ላግ ያረገ ይመጣል ፌዝ አንግሉ ይሄ እንደዚህ ወደ ላይ ነው የወጣው ይሄ ግን ወደ ታች ነው የጀመረው ስለዚህ ቬሎሲቲ ታይም ፈንክሽናችን ነው acceleration as a function of time the velocity is 90 degree out of phase with the displacement acceleration 90 degree out of phase from displacement and acceleration 180 degree out of phase from displacement ከዲስፕሌስመንት ፖዚሽን ታይም ግራፋችን አለ ከዛ ቬሎሲቲ ታይም ግራፋችን በ90 ዲግሪ አውት ኦፍ ፌዝ ነው ከፖዚሽን ታይም ግራፋችን ከዛ አክሰለሬሽን ታይም ግራፋችን ደግሞ ከዲስፕሌስመንት ታይም ግራፋችን በ180 ዲግሪ አውት ኦፍ ፌዝ ነው ማለት ነው energy of simple harmonic motion okay internal mechanical energy is associated with the system that undergoes the simple harmonic motion የሚሄድ ሲስተም ላይ ያለ መካኒካል እንትን አለው ማለት ነው መካኒካል ኢነርጂ አለው ይሄ መካኒካል ኢነርጂ ፖቴንሻል ኢነርጂ ሲስተማል kinetic energy ነው assume a spring constant mass system is moving on frictionless surface friction የሌለው surface ላይ የሄደው ከሆነ because the surface is frictionless the system is isolated ስለዚህ oscillate ያደረገ ይቀጥላል this tells us about the total energy constant ነው k ያችን 1/2 mv ነው v ያችን ምንድናት ብንመለስ v ያችን minus omega a sin omega t plus phase አንግላችን ማለት ነው እሱን ስንተካ kinetic energyችን ይሄን ማግኘት እንችላለን assume massless spring so the mass of the block the mass is the mass of the block springun massless ካለው springu የሆነ mass ካለው affect አለው በርግጥ ግን springu massless ብለን consider ካደረግን mass of the block and the elastic potential can be found potential energyችን 1/2 kx ነው x አችንን ስንተካ x አችን a cos omega t phase አንግላችን ነው
cause phase አንግላችን ስንደምር ይሄ ነው ማለት ነው። ስለዚህ k ሲደመር kinetic energy ሲደመር potential ኤነርጂያችን ይሄን በዚህ ስንደምረው ስንት ነው የሚመጣው? 1/2 ka ነው የሚመጣው። ሌላ የሚተርፈን ነገር የለም። ሁሉም ጠፋል። so ወደ እንትኑ ስንገባ the total mechanical energy ምን ይሆናል? 1/2 a squared ይሆናል ማለት ነው። 1/2 ka squared ይሆናል። At all times the total energy is the total mechanical energy is proportional to the square of the amplitude. የአምፕሊቲዩዱ ስኩዌር ነው mechanical energy. Total mechanical energy is proportional to square of the amplitude of the energy. Proportional no. Energy is continuously being transferred between potential energy stored by the spring and the kinetic energy. ሁሌ ፖቴንሻሉ ወደ kinetic ወደ ፖቴንሻል እየተቀየረ ነው የሚሄደው ማለት ነው። ዲያግራሙ ይሰጠናል። ፌዝ አንግላችን 0 ነው ብሎ ማለት ነው። kinetic energy አለው። kinetic energy ማለት ኢን ሞሽን ላይ ነበር ማለት ነው። ይሄድና 0 ፖዚሽን ላይ ኤክሳችን 0 ስትሆን kinetic energy እየሞተ ይመጣል። እዚህ ጋር አያችሁ kinetic ኤነርጂያችን 0 ነው የሚሆነው። እዛ ፖይንት ላይ ግን kinetic energy አሁን ለምሳሌ ከዚህ ሮጦ መጣና ፖቴንሻል እዚህ ጋር መጣ። እዚህ ጋር ሞሽን የለውም ቆሟል። ቆሞ ግን ድጋሚ ኦሲሌት አድርጎ ወደዛ መሄድ አለበት አይደለ? kinetic ኤነርጂያችን እዚህ ጋር 0 ይሆናል። ሞሽናችን ከዚህ መጣና አክሰለሬት አድርጎ እዚህ ጋር ይቆማል። ከዛ ግን ፖቴንሻል አለው። ወደዚህ ኮምፕረስድ ስለሆነ ፖቴንሻል ስላለው ወደዚህ መመለስ ይችላል። ድጋሚ ይመለሳል ማለት ነው። ፖቴንሻላችን እዚህ ጋር 0 ሲሆን እዚህ ጋር ኔጌቲቭ ኤያችን ላይ ያለ ማለት ነው። ስለዚህ ከዚህ ጋር ፖዚሽን kinetic ኤነርጂ አለ። ከዛ 0 ይሆናል። ከዛ እየጨመረ kinetic ኤነርጂያችን 0 የሚሆነው ሙቭመንት ከሌለ ነው። that's all። ይሄን ግራፋችን የሚያሳየን ይሄን ነው። ፖቴንሻል ኤነርጂ kinetic ኤነርጂ ግራፋችን so variation of k and u can also be observed with the respect of በፖዚሽናቸው መታየት ይችላል። በፊት እንዳልኳችሁ k እና ፖቴንሻል ኤነርጂ እና kinetic ኤነርጂ ሪስፔክት ቱ ፖዚሽናቸው በፖዚሽናቸው አማካኝነት የሚያገኙት ፖቴንሻል ኤነርጂ እና kinetic ኤነርጂ አለ ማለት ነው። the energy is continually being transformed between potential energy stored in the spring and the kinetic energy of the block. The total energy remains the same. Total energy ተመሳሳይ ነው throughout the system. እዚህ የጨመረ የቀነሰ ሄደው ማለት ነው። the either plot ግን እዚህ ጋር ኖቲስ ማድረግ ያለብን ሜካኒካል ኤነርጂያችን አይጨምርም አይቀንስም። ስለዚህ k ሲደመር u ተመሳሳይ ነው ማለት ነው። ዩአችን እና ኬያችን ብንደምረው ተመሳሳይ ነው throughout the system ማለት ነው። ይሄኛው ሞር ያስረዳናል። at this point ለምሳሌ ይሄኛው ፖዚሽን ላይ እዚህኛው ፖዚሽን ላይ ምን አለን የሚለውን ነገር ስናይ ታይማችን 0 ነው። ምክንያቱም ከዚህ ነው የተነሳው። ታይማችን 0 ነው። ፖዚሽናችን a ነው። ይሄ ከዚህ ስፕሪንጉ ተለጥጦ ከዚህ በላይ መሄድ አይችልም። ፖዚሽናችን a ነው። እዚህ ጋር ከዚህ ነው ያስነሳነው። ቬሎሲቲው 0 ነው። ምንም አይነት ቬሎሲቲ የለውም። ይዘነው ነው ገና እየጀመረ ስለሆነ። አክሰለሬሽን ግን አለው። ምክንያቱም አክሰለሬት ለማድረግ ብንይዘው ፎርስ ካለ አክሰለሬት ማድረግ አለበት። ስለዚህ አክሰለሬሽን አለው። kinetic ኤነርጂያችን 0 ነው። ቬሎሲቲ ከሌለን kinetic ኤነርጂ የለንም አይደለ? ስለዚህ v0 k0 ነው ብታዩ throughout v0 ሆኖ kinetic ኤነርጂ 0 ነው። v0 kinetic ኤነርጂ 0። ስለዚህ ዩአችን ደግሞ በፖዚሽን አማካኝነት የሚያገኘው በፖዚሽኑ አማካኝነት የሚያገኘው ቬሎሲቲ ማን ነው? ፖቴንሻል ኤነርጂ አለ ማለት ነው። ምክንያቱም በለቀው ፖቴንሻል አለው አቅም አለው እንደማለት ነው። ስለዚህ ታይማችን እዚህ ጋር let's say ታይማችን ምንድነው? እዚህ ጋር ታይማችን ታይም ኦቨር 4 ነው። ታይም ኦቨር 4 ሚለን ቶታል ፔሪድ ታይም ኦቨር 4 ነው። ምክንያቱም ታይሙ ከዚህ
እዚህ ደርሶ መመለስ አለበት ከዚህ እስከዚህ ያለው t/2 ነው ከዚህ እስከዚህ ያለው ደግሞ t/4 ነው ታይማችን ገና t/4 ነው ሄደው እዚህ ጋር ሲደርስ t/2 ይሆናል እዚህ ጋር ሲደርስ t3/4 ነው ሙሉ የሚጨርሰው ደርሶ ሄዶ ሲመለስ ይጨርሰው ማለት ፖዚሽናችን 0 ነው ፖዚሽን እቺ ዋና አክሲሳችን 0 ናት ቬሎሲቲያችን በማይነስ w times a accelerate velocity ያለው አክሰለሬሽናችን 0 ነው አክሰለሬሽናችን 0 ነው kinetic ኤነርጂያችን ይሄንን -wn kinetic ኤነርጂ ፎርሙላ ላይ ተከተን እንሰራው ይመጣል ፖቴንሻል ኤነርጂ የለውም ማለት ነው ሶ ከዛ በኋላ t/2 ላይ time/2 ላይ እዚህ ጋር ማለት ነው ሃፉን ግማሹን የታይሙን ግማሽ አካለው ሙሉ የሚደርሰው እዚህ ጋር ተመልሶ ሲመጣ ነው ለዛ ነው ፖዚሽናችን -a ነው ወደዛ ሄዷል -a ያለው ቬሎሲቲያችን 0 ነው w2 አለን w2 ይሄ አክሰለሬሽን አለን አክሰለሬት ያደረገ ነው ምክንያቱም ኮምፕረስድ ስለሆነ አቅም አለው ወደዛ መወርወር አቅም አለው kinetic ኤነርጂያችን 0 ነው ምክንያቱም ቬሎሲቲ የለንም ፖቴንሻል ኤነርጂያችን ደግሞ እናውቀዋለን ማለት ፖቴንሻል ኤነርጂያችን በምን ፎርሙላ ነው የምንሰራው 1/2 kx ነው ፖዚሽን እስካለው ድረስ በፖዚሽን አማካኝነት የሚያገኘው እንትን አለ ማለት ነው ፖዚሽናችን በተመሳሳይ ፖቴንሻል ኤነርጂ ላይ ፖዚሽን 0 ሆነ ፖቴንሻል ኤነርጂ 0 ነው ፖዚሽን 0 ሆነ ፖቴንሻል ኤነርጂ 0 ነው ፖዚሽን ካለው ነው ፖቴንሻል ኤነርጂ ልናገኝ የምንችለው ማለት ነው ስለዚህ 3/4 ታይም ላይ ሲሆን ፖዚሽናችን 0 ነው ደርሶ a ላይ ደረሰ ማለት ነው ድጋሜ ደርሶ ተመልሶ ፖዚሽን a ላይ መጣ ፖዚሽን a ላይ ሲመጣ ቬሎሲቲ አለው ምክንያቱም ከዚህ ኮምፕረስድ ሆኖ እየተወረወረ ቬሎሲቲ አለው ወደ ስናፕ ነው በቃ ያገኘነው ይሄ ቬሎሲቲ አለው ከዛ አክሰለሬሽን የለውም ከዛ kinetic ኤነርጂ አለው ይሄም ተመሳሳይ ነው ይሄ ከዚህኛው ጋር ተመሳሳይ ነው the only difference is time የሆነ ታይም ላፕስ አድርጓል ደርሶ ስለተመለሰ ታይሙ t ይሆናል እንጂ የቀረው ነገር ተመሳሳይ ነው ከላይኛው ጋር እዚህ ጋር t አሁን ለምሳሌ የሆነ ታይም t ላይ ብለን ብንሰጥ እቺኛው ደግሞ የሆነ ታይም t እቺ ካፒታል t አይደለችም የሆነ ታይም t ላይ ብንሰጥ x አችን ፎርሙላውን ነው የምንጠቀመው ፖዚሽናችን አለ ቬሎሲቲ አለ አክሰለሬሽናችን አለ አክሰለሬሽናችን በፖዚሽን አማካኝነት ነው ያለው kinetic ኤነርጂ በቬሎሲቲያችን አማካኝነት ነው ያለው ፖቴንሻል ኤነርጂያችን ደግሞ በተመሳሳይ በፖዚሽን አማካኝነት ነው ያለው ማለት ነው እዚህ ጋር ማየት የምትችሉት ነገር ምንድነው መጀመሪያ ሙሉ አቅሙ ፖቴንሻል ላይ ነው ያለው ፖቴንሻል ኤነርጂ ነው ይሄ ፖቴንሻል ኤነርጂ ነው kinetic ኤነርጂ ነው ይሄ ቶታል ኤነርጂ ነው ሙሉ አቅሙ ፖቴንሻል ኤነርጂ ነው ከዛ በኋላ መሃል ላይ ሲደርስ kinetic ሙቭመንት ሞሽን ብቻ ላይ ነው እንጂ አቅም የለውም እዚህ ጋር ነበር ያለው ይሄን አቅም እያወጣ ነው ማለት ነው ከዛ በኋላ ፖቴንሻል ኤነርጂ ድጋሚ ይሆናል ከዛ kinetic ከዛ ፖቴንሻል ይሆናል የሆነ ፓርት ሁሉም ላይ ግን የምናየው ምንድነው ቶታል ኤነርጂያችን ተመሳሳይ ነው ድምራቸው እዚህ ይሄ ሲደመር 0 ይሄ ነው የሚሰጠው ይሄ ሲደመር 0 ይሄ ነው ይሄ ሲደመር ይሄ ቶታል ኤነርጂያችን ይሰጠናል ነው እንትኑ እዚህ የሆነ ታይም t ላይ ራሱ ቶታል ኤነርጂያችን some fixed value ነው ማለት ነው ስለዚህ the energy can be used to find the velocity ለማግኘት የምንጠቀመው ኤነርጂ ምንድነው E equals potential ሲደመር kinetic energy 1/2 mv2 ፖቴንሻል አማካኝነት የምናገኘው ይሄ ነው v equals 1/2 ይሄን ደግሞ ለብቻ ለይተን ብናወጣ ይሄን ማግኘት እንችላለን ማለት ነው so an object oscillates with a simple harmonic motion along x axis band axis ላይ ነው position varies with time accordingly እና ፖዚሽኑ በታይም accordingly እንትና ይሄ ነው ፈንክሽኑ x አችን ፈንክሽን ይሄ ነው where t is in seconds angles and parenthesis አንግሎች parenthesis ውስጥ እዚህ ውስጥ ያሉት አንግሎች in radian ነው የተሰጡ ብሎ ነው የሚነግረን determine the amplitude frequency and period of the motion x አችን a cos omega t በፌዝ አንግላችን ቢሆን እዚህ ጋር ማየት የምንችላቸው a አችን ምንድነው ማክሲመም ፖዚሽናችን ስንት ነው 4 ነው
መነሻው ኤያችን 4 ነው ታይም 0 እቺን ቲ 0 ባረጋት ይሄ ሁሉ ይጠፋና 4 ላይ መነሻው 4 ነው and ኦሜጋችን ደግሞ ፓይራድ ነው ፓይራድ ፐር ሰከንድ ነው ፍሪኩዌንሲያችን ደግሞ ስንት ነው ፍሪኩዌንሲያችን ደግሞ ኦሜጋ 2 ፓይ ነው ኦሜጋችንን በፓይ ስንተካ 0.5 ሄርዝ ይመጣል ታይማችን ደግሞ የዚህ ኢንቨርስ ነው አይደለ time is the inverse of frequency is the inverse of time ስለዚህ 2 ሰከንድ ይሰጠናል ማለት ነው calculate the velocity and the acceleration of the object acceleration እና እንትኑን ካልኩሌት ማድረግ ይሄን acceleration ዴሪቬት ስናደርገው velocity ይሰጠናል ድጋሜ ዴሪቬት ስናደርገው velocity acceleration ይሰጠናል ስለዚህ ዴሪቬት አደረግነው ዴሪቬት ስናደርገው መጀመሪያ ይሄን ዴሪቬት ስናደርገው cos pi t pi over 4 ይሆንና ከዛ ውስጥ ያለውን ዴሪቬት እናደርገዋለን ማለት ነው ውስጥ ያለውን ዴሪቬት ስናደርገው pi t ይሆናል ማለት ነው ይሄንን ሁሉንም ሰሜሽን አድርገን እናባዛው ምናምን ይሄን ይሰጠናል -4 m over s meter per second sin pi t plus pi over r ይሆናል ማለት አክሰለሬሽን dv over dt ያችን በተመሳሳይ ይሄን ዴሪቬት ስናደርገው ሳይን ዴሪቬት ስናደርገው ኮስ ይመጣል ውስጥ ያለውን ዴሪቬት ስናደርገው pi t ይሰጠናል pi t ነው የሚሰጠን ሌላ ይሰጠናል pi t ነው ይሄ ኮንስታንት ነው pi t ይሰጠናል ስለዚህ ስናባዛው ይሄን ይሰጠናል አክሰለሬሽናችን ይሄ ነው ማለት ነው so using the result of part b በመጠቀም እነዚህን በመጠቀም calculate position acceleration እና velocity ፈልጉ ነው t equals 1 second አለ ስለዚህ ፖዚሽናችንን እናውቃለን ፖዚሽናችን ይሄ ስለሆነ t 1 ሰከንድ ሲሆን t 1ን መተካት t 1ን ስንተካ ምን ይመጣል ፖዚሽናችን እዚህ አንድ ስንተካ ፓይ ነው ፓይን ሰርተን -2.83 ይሆናል ቬሎሲቲያችን ላይ አንድን ስንተካ ኦቨር 4 ይሆናል 8.89 ሜትር ፐር ሰከንድ ይሆናል አክሰለሬሽን ላይ አንድን ስንተካ 7.9 ሜትር ፐር ሰከንድ ስኩዌር ይሆናል this is easy calculation determine the maximum speed and maximum acceleration of the object maximum acceleration እና maximum speed አችን እንዴት ነው ካልኩሌት የምናደርገው ይሄ ነው ፎርሙላችን አይደለ ኮንስታንታችን ኦቨር m ታይምስ a ወይ ደግሞ ኦሜጋችን አንጉላር ፍሪኩዌንሲያችን ከተሰጠን አንጉላር ፍሪኩዌንሲ ሲባዛ በ አንጉላር ፍሪኩዌንሲ ስኩዌር ሲባዛ a ማለት ነው ይሄን ለማግኘት ስናባዛው አንጉላር ፍሪኩዌንሲያችን ማለት ነው so okay አንጉላር ፍሪኩዌንሲያችን ተሰጥቶናል አንጉላር ፍሪኩዌንሲያችን ፓይ ነው ስለዚህ ማክሲመም አቴን ልናደርገው የምንችለው በኤያችን 4 ነው ሲባዛ በፓይ ስናባዛው 12.6 ይሆናል አክሰለሬሽናችንም ላይ ኦሜጋችን ስኩዌር ሲባዛ በኤያችን ስናባዛው 39.5 ይሆናል ይሄን ነው ማክሲመም አክሰለሬሽን እና ማክሲመም ቬሎሲቲ አቴን ልናደርግ የምንችለው so determine the displacement ምን ያክል ዲስፕሌስ አድርጓል ከ0 እስከ 1 ሲሄድ ከ0 እስከ 1 ሰከንድ ሲሄድ ምን ያክል ዲስፕሌስ አድርጓል 1 ሰከንድ ላይ ሰርተናል እዚህ ጋር ሲ ላይ 1 ሰከንድ ላይ እንትኑን ሰርተናል ፖዚሽኑን ሰርተናል ግን የ0 ሰከንድ ስላልሰራን የ0 ሰከንድ እንሰራለን የ0 ሰከንድ ስንሰራ 2.83 ነው 0 ሰከንድ ላይ 2.83 ሜትር ላይ ስለዚህ ፓርት ሲ ላይ -2.83 እንደሚሆን አግኝተናል ቼንጁ መፈለግ ነው x ፋይናል - x ኢኒሻል -8.3 -2.83 ይሆናል ይሄ እንትኑ ስንት ይሆናል ስንቀናንሳቸው ማይነስ ከማይነስ ጋር ይደመራል -5.66 ሜትር እዚህ ጋር መረዳት ያለብን because the object velocity change sign during the first second during the first second በአንዱ ሰከንድ መጀመሪያ ላይ 0 ነበር ከዛ ማይነስ ይሆናል t1 ላይ ማይነስ ከ -2.583
ከማይነስ ወደ ፖዚቲቭ ሄዷል። ስለዚህ እዚህ ጋር ምንድነው እየተረዳን ያለነው? ዲስፕሌስመንቱን እየፈለግን ምንድነው እየተረዳን ያለነው? መጀመሪያ ከ2.3 ከ4 ተለቀቀ። ከዛ at time 0 አለፈና change in x ጨመረና -4 ላይ ደርሶ ድጋሜ ነው ተመልሶ -2.83 ላይ ደርሶ time 1 second ላይ የሚደርሰው ነው የሚለው። the object velocity change in sign during the first second በመጀመሪያው ሰከንድ ቬሎሲቲው ሳይን ቀየረ። the magnitude of change in x is not the same as the distance traveled in the first second በመጀመሪያ ሰከንድ እንዳለፈው አይደለም change in x by the time the first second በአንዱ ሰከንድ ውስጥ ምን አድርጓል? ኦብጀክት ከ-8.3 ደርሶ -8.3 ደርሶ ድጋሜ -8.3 ደርሶ -4 አልፎ 8.3 ደረሰ -4 ደረሰ ድጋሜ ነው ተመልሶ -8.3 የደረሰው ይለናል። ግን ያን ዲስታንስ ላይ ነው እንጂ ዲስፕሌስመንት ላይ አይጠቃለልም ማለት ነው። this is all about simple harmonic motion. Thank you.